8 ጄኔሬሽን ላፕቶፖች 512 ኤልሲዲ በ16 ጂቢ ራም በ10 ጄኔሬሽን በ11 ጄኔሬሽን በ12 ሁለተኛው ጄኔሬሽን እና 13 ጄኔሬሽን ላፕቶፖች በ512 ኤልሲዲ እና በ16 ጂቢ ራም እንዲሁም በ1 ቴራባይት ኤልሲዲ እና በ16 ጂቢ ራም ለማንኛውም የላፕቶፕ ፍላጎታቸው ኮንታክት ሲያደርጉ እኛ በማንኛውም ሞዴል ማቅረብ እንችላለን። ኮራይ 7 8 ጂቢ ራም ነው፣ 2.7 ጊጋሄርዝ ፕሮሰሰር ስፒድ ይፈጥናል። ማንኛውንም የኢንጂነሪንግ እና የጌሚንግ አፕሊኬሽኖችን ራን ማድረግ የሚችል ፕላስ ደግሞ ኮምፒውተር ሳይንስ አካባቢ የሚሰሩ ሰዎች ፕሮግራሚንግ የሚሰሩ ሰዎች አይሰበን መሆን አለበት፣ ስፒዱ ከፍተኛ መሆን አለበት። ሰላም ጤና ይስጥልን። ይስወድዳችሁ እና የተከበራችሁ ስለ ቢዝነስ ሚዲያ ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገንኛ በጣም ሰላም ነን። ስለ ቢዝነስ ሚዲያ እንደሚታወቅ የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናት እና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬም ለእናንተ ይጠቅማል ይበጃል ብለን ያሰብነውን መረጃ ይዘንላችሁ መጥተናል። ይዘንላችሁ የመጣ ነውም እዚህ ጋር ፊት ለፊት ላይ እንደምታዩት ከኋላም እንደምታዩት የተለያዩ ላፕቶፖችን ይዞ የመጣን ድርጅት ለመቃኘት ተገኝተናል። የተገኘ ነውም በWD ኮምፒውተር እና የጽህፈት መሳሪያ አስመጪ ድርጅት ውስጥ ነው። እዚህ ድርጅት ውስጥ ስመጡ እዚህ ጋር የምታዩት ላፕቶፖች፣ ኮምፒውተሮች፣ የፕሪንተር ማሽኖች፣ የኮፒ ማሽኖች እና ሌሎች ተጨማሪ ማሽነሪዎችን ታገኛላችሁ። እናም እነዚህ ማሽኖች ዛሬ እኛ ልንቃኝላችሁ የወደድ ነው የላፕቶፕ ዋጋና አይነታቸውን ነው። እነዚህ ላፕቶፖች በምን አይነት ዋጋ፣ በምን አይነት ጥራት፣ በምን አይነት ስፔሲፊኬሽን ይገኛሉ የሚለው ሙሉ መረጃ ወደ እናንተ የምናደርስ ይሆናል። ፕሮግራሙን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ተቀላቀሉ እንላለን። አብራችሁን ቆዩ። ሰላም ወንድማችን። ሰላም እንዴት ነህ? እግዚአብሔር ይመስገን አለ። እንግዲህ ዛሬ በድጋሚ ወደ እናንተ ጋር መጥተናል። ከዚህ ቀደም እዚህ ቤት እየመጣን የተለያዩ ኮምፒውተሮችን፣ ላፕቶፖችን እና ሌሎች ማሽነሪዎችን እየቃኘን ነበር። አሁን ደግሞ አዲስ እቃ ይዘን መጥተናል፣ ስላላችሁ መጥተናል እና እነዚህ ላፕቶፖች በላፕቶፕ ደረጃ ብንቀኝ ላፕቶፖች ምን አይነት ላፕቶፖች እጃችሁ ላይ ያሉ፣ አይነታቸው፣ ሞዴላቸው፣ ዋጋቸው እናም ደግሞ ለቤተሰቦቻችን ይሄ ላፕቶፕ ይሄ ነው ብለህ ብትገልጽልን ራስን ከማስተዋወቅ በመጀመር። እሺ፣ ዳንኤል እባላለሁ በWD ኮምፒውተር ውስጥ የኮምፒውተር ባለሙያ ነኝ። ዛሬ ለየት ያሉ እቃዎችን ይዘን መጥተናል። ባለው መሰረት ዛሬ አፎርደብል የሆኑ ለተማሪዎች በሎ በጀት በጥሩ ፕሮሰሰር እና በጥሩ ስቶሬጅ በጥሩ ራም በጥሩ ግራፊክስ ካርድ ፐርፎርማንስ ያላቸው ላፕቶፖችን ግን በተመጣጣኝ አፎርደብል በሆነ በጀት መገኘት የሚችሉ ላፕቶፖችን ሪዝናብል የሆነ ኮስት ሊወጣባቸውና በደንብ ግን ስፔሲፊኬሽናቸው ቆንጆ የሆኑ ላፕቶፖችን ለሰራተኞች እንዲሁም ሞር ደግሞ ለተማሪዎች የሚሆኑ ላፕቶፖችን ይዘን መጥተናል። እያንዳንዱን ዲቴል በስፔሲፊኬሽኑን አሳያቸዋል። በጣም ጥሩ። እስኪ እዚህ ጋር ከተቀመጡት ላፕቶፖች በስፔሲፊኬሽን ዝቅተኛ የምትለውን አሳያል። በስፔሲፊኬሽን ኖርማሊ ዝቅተኛ አንጻራዊ ነው እንጂ ዝቅተኛ የሚባል ስፔሲፊኬሽን ሆኖ ሳይሆን ግን አንጻራዊ ይሄ እዚህ ካሉት አነስ ያለ ስፔሲፊኬሽን ነው። ይሄ አሁን በኮራይ 5 ነው፣ ዴል ላፕቶፕ ነው። ዴል አዲስቱድ 7250 ሞዴል ነው። በኮራይ 5 በፊፍ ጄኔሬሽን ይዘ ነው መተናል። በኤት ጂቢ ራም በ2.3 ጊጋሄርዝ ፕሮሰሰር ስፒድ አለ። ይሄ ላፕቶፕ ባትሪ ላይፉ ከአራት ሰዓት በላይ ነው። ሚኒመም ባትሪ ላይፉ ከአራት ሰዓት በላይ ነው። የራሱ ግራፊክስ ካርድ ሚሞሪ ሼርድ የሚል ኢንቴል ኤችዲ ግራፊክስ ካርድ አለው። ፊፍዝ ጄኔሬሽን ነው እንዳልኩ። ይሄ ላፕቶፕ በ512 ኤስኤስዲ እና በ256 ኤስኤስዲ ስቶሬጅ አማራጭ አለው። ይሄ ላፕቶፕ እኛ ጋር በ17 ሺህ ብር ይገኛል። ይሄ ላፕቶፕ ቦዲው በጣም ቆንጆ የሚባል ቦዲ ነው። ለአያያዝ በጣም ፖርታብል ነው። እንዳልኩ የራሱ ግራፊክስ ካርድ አለው። 4GB ሚሞሪ ሼር የሆነ ግራፊክስ ካርድ ለማንኛውም ኢንጂነሪንግ እና የሶሻል ዲፓርትመንቶች ለሁሉም በጣም በጣም በቂ የሚባል ኮራይ 5 ፊፍዝ ጄኔሬሽን 8GB ራም በ512 ኤስኤስዲ እና በ256 ኤስኤስዲ አማራጭ እኛ ጋር አቅርበናል። ይሄ ነው እንግዲህ ዝቅተኛ ባይሆንም ካሉት ስፔሲፊኬሽኑ ትንሽ ወረድ ያለው ላፕቶፕ ይሄ ነው። በጣም ለአያያዝ ምቹ ነው፣ ፖርታብል ነው። መጥተው ቢያዩት ደግሞ ሞር ይወዱታል ክላይንቶቻችን። በጣም ጥሩ። እንግዲህ እኔም እንደማየው በጣም ቀለል ያለ ላፕቶፕ ሆኖ ነው ያገኘሁት። እጃችንም ላይ ክብደት የለውም። በተለይ ለሴት እህቶቻችን እንዲህ አይነት ላፕቶፕ ተመራጭ ነው። በትክክልም ላለመሸከም እና ሴት ቦርሳ ውስጥ መግባት የሚችል ቀለል ያለ ነገር ነው። እቺ ላፕቶፕ በሁለት ኦፕሽን የነገርከኝ 512 እና
7th generation no. Okay. Gigahertz 2.9 no. Gigahertz processor speed. Oh. Core i7 mono na 7th generation mono. Betam yetshale yadregwal. Betam tru no. Betam tru performance la yalle. Betam tankara laptop no. Su quality betam tru no. Kemenem belay demo ሌሎች ላፕቶፖች ላይ እንደማየው ሁሉ ሜሞሪ ሼር ግራፊክስ ካርድ አለው ግራፊክስ መጣቀም የሚያስቡ ሰዎች ጠቅላላ ይሄን ላፕቶፕ ቢጠቀሙ ሪኮመንድ እናደርጋለን ግራፊክስ ምንድነው የሚጠቅመን ግራፊክስ የኢንጂነሪንግ አፕሊኬሽኖች ሊሆኑ ይችላሉ ጌመሮች ሊሆኑ ይችላሉ ከጌም ጋር የተያዘ ኮዲንግ የሚሰሩ ሰዎች ዌብሳይት ዲዛይን የሚያረጉ ሰዎች ዌብ ዴቨሎፕመንት የሚያረጉ ሰዎች እነሱ ስፔሻሊ ደግሞ ከኢንጂነሪንግ ጋር የተያዙ አፕሊኬሽኖችን የሚጠቀሙ ሰዎች እንደ AutoCAD ARCHICAD SAP እና Lumen የሚባሉ አፕሊኬሽኖች እስከመጣቀም የሚደርሱ ሰዎች የግድ ግራፊክስ ጋር ዲፔንድ ሆኖ መስራት ያለባቸው ኦኬ እነዛን አፕሊኬሽኖች ኮምፓታብል ሆኖ ለመስራት አንደኛ ፕሮሰሰሩ ማታሪ ያረጋል ሁለተኛ SSD ቀደም እንዳልነው KHDD ልክ SSD ሪኮመንድ ይደረጋል ሶስተኛው ደግሞ ምን ያህል ሜሞሪ ሼርድም ቢሆን Intel HDም ቢሆን ግራፊክስ ካርድ ምን ያህል ኮምፓታብል ነው ያሁን 4GB ሜሞሪ ሼር ግራፊክስ ካርድ አለ ኦኬ ይሄ ማለት በጣም ቆንጆ 4GB ግራፊክስ ካርድ አለ አንድ ላፕቶፕ ማንኛውም የግራፊክስ አፕሊኬሽኖችን ሰፖርት አድርጎ በደም ሳይጫናና ቀራን ማድረግ ይችላል ማለት ነው ሌላው ትልቁ ኳሊቲ ይሄ ጄኔሬሽኑ ነው 7th generation ሲሆን በስፒዱ በዛው ልክ ይጨምራል ይሄ ማለት ከሌሎች ልቅ ካሉ ጄኔሬሽኖች የተሻለ ነው ግን ደግሞ የመጀመሪያ የተነሳንበት ነገር እንዳንደረሰ በጣም ዋጋው አፎርደብል ነው ተማሪዎችም ሌሎች ሰራተኞችም ኢንጂነሮች አርክቴክቸሮች ሪዝናብል የሆነ ወጪ አውጥተው የሚገዙት ነው ስፔሲፊኬሽኑ ከፍተኛ ነው ግን ደግሞ አፎርደብል ነው ፕራይሱ አንዱ መገለጫው ይሄ ነው i7 ነው 7 ጄኔሬሽን ነው በ512 እና በ256 አማራጭ አለው 4GB ግራፊክስ ካርድ አለው ይሄ ላፕቶፕ 25000 ብር ይገኛል በማይታመን ዋጋ አዎ በጣም ጥሩ ዴል ላፕቶፕ እንደ ማሻያ ሁለት ላፕቶፕ አሳየን እንጂ በጣም ብዙ አማራጮች አሉ በላቲቱድ አለ በዴል ኢንስፓየር አለ ብዙ አማራጮች አሉ ዴል ላፕቶፕ ሌላው በጣም ትልቁ ኳሊቲ ከባትሪ በተጨማሪ ሃርድዌሩ ነው ሃርድዌሩ በጣም ጠንካራ ነው ረጅም አመት ያለ ምንም መሰባበር ረጅም አመት አዲስ በነበረበት ፐርፎርማንስ መቆየት መቻሉ እሱ አንድ ኳሊቲ ነው ሌላው በግራፊክስም በስቶሬጅም በጄኔሬሽንም አፕዴት ሆኖ ዴሎች መጥቷል ኬኤችፒ በኤችፒ አማራጭ ዴልን ይዘን መጣናል ዛሬ ኦኬ በጣም ጥሩ እሺ ስለዚህ እስኪ ኤችፒ አንም ደግሞ እንያት ኮር i7 8GB RAM ነው 2.7 GHz ፕሮሰሰር ስፒድ ይፈጥናል ኢላይት ቡክ የሚባለው ሞዴል HP ኢላይት ቡክ በጣም ስሊም ነው ሲዲ ድራይቭ የለውም በጣም ቲን ነው ቀጭን ነው ለአያያዝ በጣም ፖርታብል ነው ግን ደግሞ ፕሮሰሰሩ i7 ነው i7 ማለት የመጨረሻው ከዛ ቀጥሎ i9 ያለው የመጨረሻው የፕሮሰሰር ታይፕ ነው i7 ኦኬ ከምንም በላይ ደግሞ ግራፊክሱ አሁን እንዳልነው
4GB ግራፊክስ ካርድ ሼርድ አርጎ ሰፖርት ያረጋል 4GB ግራፊክስ ካርድ ማለት ያው ለሁሉም እንደምንገልጸው ማንኛውንም የኢንጂነሪንግና የጌሚንግ አፕሊኬሽኖችን ራን ማድረግ የሚችል ፕላስ ደግሞ ኮምፒውተር ሳይንስ አካባቢ የሚሰሩ ሰዎች ፕሮግራሚንግ የሚሰሩ ሰዎች አይሸበን መሆን አለበት ስፒዱ ከፍተኛ መሆን አለበት ይሄንን ሪኮመንድ እናረጋለን ለኢንጂነሪንግና ለኮምፒውተር ሳይንስ አካባቢ ለሚሰሩ ሰዎች ፕሮሰሩ ከፍ ማለቱ በጣም ቤዚክ የሆነ ነገር ስለሆነ ሪኮመንድ እናረጋቸዋለን በጣም ጥሩ ዋጋው ስንት ነው ያልከኝ ባትሪ ላይፉ በጣም ቆንጆ ነው ይሄኛውም 25 ሺህ ብር ነው በአይሸበን ነው 25 ሺህ ብር ነው ኦኬ HP Elite Book ነው ከላኛው ለየት የሚያደርገው ይሄ i5 ነው ያኛው i7 ነው ይሄ ባትሪ ላይፉ ከ4 ሰዓት በላይ ነው 512GB SSD ሰፖርት አድርጓል በ8GB RAM ነው እንደ ሌሎቹ ላፕቶፖች ሁሉ 4GB ግራፊክስ ካርድ ሰፖርት ያደርጋል በ4 ሰዓት ባትሪ ላይፍ ነው ይሄ ላፕቶፕ እኛ ጋር በ22000 ብር ማግኘት ይቻላል i5 ነው 5th generation ነው ፊንገር ፕሪንት አለው ሁሉም ላፕቶፖች ፊንገር ፕሪንት አላቸው ባይ ዘ ወይ ስለዚህ እኛ ጋር በ22000 ብር ማግኘት ይቻላል ይሄ ላፕቶፕ እስኪ እንግዲህ እዚህ ጋር የተወሰኑ ላፕቶፖችን አይተናልና አንተ እንደ ባለሙያ ሰው ላፕቶፕ ሲገዛ ማሰብ ያለበት በመጀመሪያ ደረጃ ምንድነው በመጀመሪያ ደረጃ ለምን ፐርፐዝ ነው መገዛው የሚለው ነገር ነው የምጠቀምበት አፕሊኬሽን ምንድነው ነው የሚለው አሁን ለምሳሌ ሪዘነብል ያልሆኑ ኮስቶችን ያወጣል ሰው HP ብዙ አይነት ሞዴል አለው ኤንቪ አለ ፓቪሊዮን አለ ፕሮቡክ አለ ኢላይትቡክ አለ ሌሎችም ብዙ አይነት ሞዴሎች አሉ ግን ሪዘነብል የሆነ ወጪ አሁን ለምሳሌ ለሞዴል በጣም ኤንቪ የሚባለው ሞዴል ነው ኤክስፔንሲቭ ነው በጣም ከዛ መለስ የሚሉት ደግሞ ፓቪሊዮን ፕላስ በጣም አሪፍ የሚባሉ ሞዴሎች ናቸው ግራፊክሳቸውም ጥሩ ነው ግን በዋጋ ደረጃ በጣም ውዶች ናቸው ከላም በታች ፕሮቡክ አለ አፎርደብል የሆኑ ሪዘነብል የሆነ ወጪ የሚያወጡት ግን ኢላይትቡክ ናቸው ዋናው ቤዚካሊ የሚጠቀሙበት አፕሊኬሽን ነው ማተር የሚያደርገው ግን ደግሞ የሚጠቀሙበት አፕሊኬሽን ኮምፓታብል የሆኑ ላፕቶፖች እያሉ በፕሮሰሰርም በስቶሬጅም በስፒድም ከላ ባልተናነሰ ኢላይትቡኮች ሰፖርት ስለሚያደርጉ ሞር እኛ ሪኮመንድ የምናደርገው አሁን ላይ ኢላይትቡክ ነው ያ ማለት ኢላይትቡክ ኤንቪና ፓቪሊዮን ጥሩ አይደለም እያለን ሳይሆን ኦቨርኮስት ነው የሚሆነው አላስፈላጊ ወጪ ነው የሚሆነው ሪዘነብል ያልሆነ ወጪ ነው የሚሆነው ስለዚህ በSSD ደረጃ ሁለቱም SSD ሰፖርት ያደርጋሉ RAM አንድ አይነት ታይፕ ነው የሚጠቀሙት የተወሰነ ቨርዥን የሚቀያየሩት ነገር ቢኖርም መጀመሪያ የምጠቀመው አፕሊኬሽን ምንድነው ለዛ ኮምፓታብል የሚሆነው ምንድነው ከሞዴል አንፃር ኤንቪ እና ፓቪሊዮን ኢላይትቡክና ፕሮቡክ ምንድነው ሪዘነብል የሆነ ዲፈረንስ አላቸው ወይ የሚለውን ነገር መጀመሪያ ማወቅ አለባችሁ ጄኔሬሽን ራሱ እኛውን ከ4ኛው ከ4 ጄኔሬሽን ጀምሮ እስከ 13ኛው ጄኔሬሽን አለን እና ቀርባለን ግን ከጄኔሬሽን ከፍ ያለ ቁጥር በጣም ፕራይስ ልዩነት የሚያመጣው አንደኛው ጄኔሬሽን ነው ሌሎች ነገሮች ባይ ዘ ወይ አፕግሬድ ማድረግ ይቻላል ራምም 8 የነበረውን 16 SSDም 512 የነበረውን 1 ቴራ 256 የነበረውን 512 ማድረግ ይቻላል ጄኔሬሽን ግን አፕግሬድ ማድረግ የማይቻል ነገር ነው ስለዚህ እሱ ጄኔሬሽን በጣም ከፍ ባለ ቁጥር በጣም የፕራይስ ልዩነት የሚያመጣው ጄኔሬሽን ነው ኦኬ በጣም ጥሩ በጣም ጥሩ እንግዲህ ሰፊ ማብራሪያ ነው የሰጠህ እንደ ምክር የምንወስደው ነው ምክንያቱም ሰው የሆነ ነቃ ከመግዛቱ በፊት እቃውን ቢያቀው ፍላጎቱንም ቢላይ ጥሩ ነው ብለን ስለምናስብ ነውና አዎ ላላስፈላጊ ተጨማሪ ክፍያም ባይዳረግ አዎ ላትጠቀመው ገዝተው ገንዘብህን ዝም ብለህ ማይሆን ነገር ላይ ማዋሉ ጥሩ አይደለም ትክክለኛ ሐሳብ ነው እስኪ እንቀጥል እሺ እንግዲህ ተወዳጆቹን እየተከበራችሁ ቤተሰቦቻችን እንደቀጠልን ያለነው ላፕቶፖችን አሳይተናችኋል ሲቀጥል ደግሞ ላፕቶፕ ከመግዛታችሁ በፊት ምንድነው ማወቅ ያለባችሁ የሚለው ነው እንደማችን በደንብ አብራርቶልና አሁንም ደግሞ እዚህ ጋር የምናያቸው የተለያዩ አማራጮች አሉ እነዚህ ላፕቶፖችና ሌሎች ስቶክ ላይ የሚያሉት ላፕቶፖች በሪፈረንስ ደረጃ ይነግራናሉ እንደማችን አብራችሁን ቆዩ እስኪ እዚህ ጋር ካሉትን ጀምር ይሄ ላፕቶፕ አሁን እንዳየነው HP Elitebook 840 G3 የሚባል ላፕቶፕ ነው 6ኛው ጄኔሬሽን ነው 1 ቴራባይት ሃርድ ዲስክ በ8GB RAM ነው በተጨማሪም ደግሞ ታች ስክሪን ነው እንደ ሁሉም ላፕቶፖች 4GB ግራፊክስ ካርድ ሜሞሪ ሼርድ ግራፊክስ ካርድ አለው በጣም ስሊም ነው ለአያያዝ በጣም ምቹ ነው በጣም ኮምፎርታብል ነው ኖርማል የዛው የምትንቀሳቀሰው ላፕቶፕ ነው ይሄ ላፕቶፕ ፕሮሰሰር ስፒዱ 2.7 ነው i5 ነው 6ኛው ጄኔሬሽን ነው ፕራይሱ እኛ ጋር
25500 ብር ማግኘት ይችላል። 25500 ብር። ይሄ ሌላው ላፕቶፕ አሁን እንዳጋጣሚ መጥቶልኝ ነው። ሁሉም ላፕቶፖች የሃርድ ዲስክ ፐርፎርማንሳቸውና ህልዛቸው 100% ነው። ኖርማሊ ክላይንቶቻችን አንዱ ቼክ ማድረግ ካለባቸው ነገሮች አንዱ የሃርድ ዲስክ ፐርፎርማንስ ነው። ፐርፎርማንሱ 100 ባይሆን ምን ችግር አለው? ህልዙ የቀነሰ ነው። ላይክ እንደ አይፎን ባትሪዎች ምናምን ባትሪው ፐርፎርማንሱ የቀነሰ በመጣ ቁጥር አንደኛ ስሎ የመሆን ነገር ከስፒዱ ጋር በተያያዘ የመሞት ነገር አለ። ሁለተኛ ደግሞ ስፒዱ ላይ በጣም ማተር ያደርጋል። ፐርሰናል ፋይላቸውን ራሱ ይዞ ፌል የሚያደርግበት አጋጣሚም አለ። ስለዚህ ኖርማሊ ሪኮመንድ የሚደረገው ያለምንም ጥርጥር ከ100% ምንም ባይቀንስ ነው። ሄልዙም ፐርፎርማንሱም በተለያዩ አፕሊኬሽኖች አሉ። እንዲህ 100% ሄልዚ መሆን አለበት። ስለዚህ አንድም በፌር ፕራይስ ግን በከፍተኛ ስፔሲፊኬሽን ሪኮመንድ ከምናደርጋቸው ላፕቶፖች አንዱ ይሄ ነው። ሌላው ደግሞ አሁን ካየነው በአንድ ጄኔሬሽን ከፍ ብሎ ጄኔሬሽናችንን ከፍ እያደረግን እየመጣ ነው። በአንድ ጄኔሬሽን ከፍ ብሎ i5 7 ጄኔሬሽን ነው። ይሄ HP ኢሌትቡክ የሚባለው ሞዴል ነው። በጣም ስሊም ነው። እንደ ሁሉም ላፕቶፖች ሁሉ በጣም ስሊምና ባኩ በጣም የሚያምር ነው። ኦልሞስት አዲስ ይባል የሚችል ጥሩ ፐርፎርማንስ ላይ የሚገኝ ላፕቶፕ ነው። ይሄ ላፕቶፕ i5 7 ጄኔሬሽን ነው። በ512 SSD እና በ256 SSD አማራጭ አለው። 4GB ቶታል አቬለብል ግራፊክስ ሜሞሪ ኢንቴል HD ግራፊክስ ካርድ አለው። ይሄ ማለት ለማንኛውም ግራፊክስ አፕሊኬሽኖች በጣም ኮምፓታብል ነው ማለት ነው። ለአያያዝ በጣም ፖርታብል ነው። ሃርድ ዲስኩ፣ ባትሪው፣ ሃርድዌሩ ጠቅላላ ኪቦርድ ባክ ላይት አለው። ኢቨን በማታ ታይፕ ለማድረግ ኪቦርድ ባክ የግድ ላይት አያስፈልገንም። ባክ ላይት መኖሩ በጣም ቤዚካሊ ማታ ላይ ታይፕ ለማድረግ አስፈላጊ ነው። በጣም ፖርታብል ነው። ለአያያዝ በጣም ምቹ ነው። ይሄ ላፕቶፕ እኛ ጋር 28500 ብር። ኦኬ፣ በጣም ጥሩ። ይሄኛው አሁን ከፍ ያለ በፕሮሰሰርም በጄኔሬሽንም ከፍ ያለን እየመጣ ነው። ይሄኛው ላፕቶፕ i7 6 እና በ6 እና በ7 ጄኔሬሽን አማራጭ አለው ላፕቶፕ ነው። i7 ነው። ሲክስም ሰበንም ጄኔሬሽን አማራጭ አለው። ይህም ላፕቶፕ እንደ ሌሎቹ ላፕቶፖች ሁሉ 512 SSD በ8GB ራም እና 1TB HDD በ8GB ራም በሁለቱም አማራጭ አለው። ይህ ላፕቶፕ እንደ ሌሎች ላፕቶፖች ሁሉ 4GB ግራፊክስ ካርድ አለው። በሲክስም በሰበንም ጄኔሬሽን አማራጭ አለ። እንደ ሌሎች ላፕቶፖች ሁሉ በጣም ስሊም ነው። ለአያያዝ ምቹ ነው። ባኩም በጣም ነው የሚያምረው። ሲልቨር ነው። ኦልሞስት አዲስ የሚባል ነው። ኦፕን ቦክስ ላፕቶፕ ነው። በ7/6 ጄኔሬሽን በ512 SSD በ8GB ራ ይሄኛው ላፕቶፕ 30000 ብር ሲባል በ7 ጄኔሬሽን i7 ደግሞ 32000 ብር። በጣም ጥሩ። እሺ፣ እዚህ ጋር ደግሞ እንዳለ ዴል ነው። ዋናው ዛሬ አላማችን ለላፕቶፕ ለምን ውድን ከፍላለን ነው። 7 ጄኔሬሽን i7 ነው። ስፔሲፊኬሽናቸው በጣም ተመሳሳይ ነው። በብዙ ነገሮች ተመሳሳይ ነው። 512 SSD በ8GB RAM ነው። ይሄም 512 SSD በ8GB RAM ነው። በ1TB SSD ሁለቱንም አፕግሬድ ማድረግ ይቻላል። ሁለቱም 4GB ቶታል አቬለብል ግራፊክስ ሜሞሪ አላቸው። ኢንቴል HD ናቸው። ባትሪ ላይፉ ከዚህ ከኤችፒ ሁልጊዜ ሌሎች የተሻሉ ናቸው። እስከ 5 ሰዓት መቆየት ይችላሉ። በቪዲዮ ባትሪ ላይፋቸው ይሄ ላፕቶፕ 25000 ብር እኛ ጋር ማግኘት ይቻላል። እነዚህ ሁለት ላፕቶፖች ያላቸው ልዩነት የብራንድ ብቻ ነው። እንደውም ካርዱ ራንሳር ሪኮመንድ የሚደረጉት ሌሎች ናቸው። በጣም ጠንካራ ናቸው። ባትሪ ላይፋቸው በጣም ጠንካራ ነው። ኤችፒ እንደ ትልቁ ኳሊቲው አክሰሰሪ እንደ ልብ አቬለብል ነው። ኖርማሊ የሆነ ነገር ባትሪው፣ ኪቦርዱ፣ ስክሪኑ ፌል ቢያደርግ ቢሰበር ሪፕሌስ ለማድረግ ማርኬት ላይ እንደ ልብ አቬለብል ነው። ስለዚህ አሁን በዴል እና በኤችፒ መካከል ያለው ልዩነት ምንድን ነው? ስፔሲፊክ ብናደርግ አንዱ ለሶስት ብለህ ብትገልጽ። በዴል እና በኤችፒ መካከል ያለው ልዩነት ዋናው ቤዚካሊ ዴሎች የባትሪ ኳሊቲያቸው በጣም ቆንጆ ነው። ሃርድዌራቸው በጣም ጠንካራ ነው። ቶታሊ ዴል ላፕቶፖች የኤችፒ ኳሊቲው ከግራፊክስ አንጻር ኤችፒ ግራፊክሱ ጥሩ ነው። ከዛ ውጪ እንደ ባትሪ፣ ኪቦርድ፣ ስክሪን ሌሎችም ቦርድ ላይ ያሉ ኮምፖነንቶች ፌል በሚያደርጉበት ሰዓት ሪፕሌስ ለማድረግ ማርኬት ላይ አቬለብል የሆነው ኤችፒ ነው። ኤችፒ ስለሆነ ብዙ ሀገራችን ላይ ብዙ ተጠቃሚ ያለው ኤችፒ ነው። ከዛ ውጪ እኛ ሪኮመንድ አድርገ ነው በጣም በብዛት ሸጠ ነው። ክላይንቶቻችን አመስግነውን ለሌላ ግዢ የሚመጡት ላፕቶፕ ነው ዴል ላፕቶፕ። ስለዚህ ዴል ላፕቶፕ ከኤችፒ ያንሳል የሚል የተሳሳተ ግምት ነው። ኖርማሊ ከተወሰኑ የአክሰሰሪና የግራፊክስ ፓርቶቹ ውጪ
እንደ ላፕቶፕ ከኤችፒ በምንም አይተናነም ስፔሲፊኬሽናቸው ማተርስ ካደረገ ድረስ ሁለቱ ላፕቶፖች አይተናል i7 ናቸው ሁለቱ ግን የፕራይስ ልዩነታቸው 32000 ብርና 25000 ብር ነው ይሄን ዲፈረንስ ያመጣው የብራንድ ልዩነት ነው ሌሎችንም ነገሮች ጎግል አርገው ዲፈረንሳቸውን ማወቅ ይቻላል ያው ክላይንቶቻችን ሌሎች ሊረዱን የሚገቡት ነገር ዛሬ ማሳየት የፈለግነው አፎርደብል ይሆኑ ፕራይሳቸው በጣም ልቀተኛ ሆኖ ግን ስፔሲፊኬሽናቸው ከፍተኛ ማንኛውንም አፕሊኬሽን መጠቀም የሚያስችሉ ላፕቶፖችን ነው ይሄ ማለት ከ7 ጄኔሬሽን ድረስ አሳይተናቸዋል ከ7 ጄኔሬሽንም በላይ 8 ጄኔሬሽን ላፕቶፖች 512 ኤልሲዲ በ16GB RAM በ8GB total available graphics memory ያላቸው ላፕቶፖች በ10 ጄኔሬሽን በ11 ጄኔሬሽን በ12ኛው ጄኔሬሽን እና 13 ጄኔሬሽን ላፕቶፖች በ512 ኤልሲዲ እና በ16GB RAM እንዲሁም በ1 ቴራባይት ኤልሲዲ እና በ16GB RAM አማራጮች አሉ። ለማንኛውም የላፕቶፕ ፍላጎታቸው ኮንታክት ሲያደርጉ እኛ በማንኛውም ሞዴል ማቅረብ እንችላለን። በስፔክታርም ኤንቬም ፓቪሊዮንም ፕሮቡክም ኢላይትቡክም ሁሉንም የኤችፒ እና የዴል የሌኒቮ ሞዴል አማራጭ ላፕቶፖች ሁሉንም እኛ ጋር ማግኘት ይችላሉ። ለማንኛውም የላፕቶፕ ፍላጎታቸው እኛን ኮንታክት ሳያደርጉን ለመግዛት እንዳይወስኑ። በጣም ጥሩ እናመሰግናለን ወንድማችን። እንግዲህ በጣም ሰፊ ሰዓት ወስደን ነው እያብራራን ያለ ነው። ለዚህም ምስጋና ይገባሃል። ሲቀጥል እነዚህ ላፕቶፖች መግዛት ለሚፈልጉ ወይም ደግሞ ሰፋ ያለ ማብራሪያ ልክ አሁን እንደሰጠኸው ማግኘት ለሚፈልጉ ቤተሰቦቻችን በነፃ የምክር አገልግሎት እየሰጠህም እንደሆነ ነው እየተሰማን ያለው። ለዚህም በጣም ደስተኞች ነን። ስለዚህ ደውለው አንተን ማናገር ቢፈልጉ ማወያየት ቢፈልጉ ላፕቶፕ ፈልጌ እንደዚህ ብቻ ተቅላላ የማማከርም ሆነ የግዢ ፍላጎት ላላቸው አድራሻህን ብትነግረለን። አድራሻችን ሜክሲኮ ነው፣ አይመን ኮሜርሻል ሴንተር። ስልክ ቁጥር 0912353785፣ በተጨማሪ 0910428276 ቢደውሉ በቀጥታ እኔን ያገኙኛል። ለማንኛውም ኮምፒውተርና ፕሪንተር እንዲሁም ፎቶኮፒ ማሽን ጋር በተያያዘ ለማማከር ቀጥታ እኔን አግኝተው ማውራት እንችላለን። አመሰግናለሁ። እሺ፣ እናመሰግናለን። እንግዲህ የተወደዳችሁ እና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች ፕሮግራማችን ይሄን ይመስል ነበር። በዛሬው ፕሮግራማችን የተለያዩ ላፕቶፖችን ለመቃኘት ሞክረናል። እነዚህን ላፕቶፖች እናንተ በምትፈልጉት መልኩ ከሆኑ ወይ ደግሞ እዚህ ጋር ከተጠቀሱት ውጪ ቤት ውስጥ ያሉ ላፕቶፖችን ደውላችሁ በማግኘትም የምትፈልጉትን ነገር መውሰድ ትችላላችሁ ለማለት እንወዳለን። ከዛም በዘለለ ቅድም እንደተጠቀሰው የላፕቶፕ የኮፒ ማሽን የፕሪንተር እና የመሳሰሉ እቃዎችን ከመግዛታችሁ በፊት የምክር አገልግሎት ቢያስፈልጋችሁ ወይ ደግሞ የተበላሸም ቢኖር ወይ ደግሞ ሌላ የቴክኒክ እገዛም ብትፈልጉ እዚህ ቤት ራሱ ወንድማችን ስልኩን ሰጥቶናል። በዛ ስልክ ደውላችሁ ማግኘት ትችላላችሁ እያልን ፕሮግራማችንን በዚህ አጠቃለልን። አብራችሁን ስለቆያችሁ ከልብ እያመሰገንን ይህን ፕሮግራም ወደ እናንተ ስናቀርብ የነበረው እኔ መስቀሌ ጎበና ካሜራማናችን እና አላብሮ ነበር። በድጋሚ እናመሰግናለን። ለቤታችን አዲስ ሲሆናችሁ ላይክ፣ ሸር፣ ሰብስክራይብ በማድረግ እኛንም አበረታቱን። እናንተም ትክክለኛ መረጃን በነፃ ገቢው እንላለን። እናመሰግናለን።